በዳና ተከታታይ የቴሌቪዥን ድራማ ላይ እየተሳተፉ ያሉ ባለሙያዎች ለታላቁ ሕዳሴ ግድብ ስኬት የሚቻላቸውን ሁሉ እንደሚያደርጉ ገልጸዋል። ዝርዝር አለን። በኢትዮጵያ ብሮድካስቲንግ ኮርፖሬሽን በመተላለፍ ላይ ያለው የዳና ተከታታይ የቴሌቪዥን ድራማ የሁለተኛ ምዕራፍ ትዕይንቱን ባጠናቀቀበት ወቅት የቀይ ምንጣፍ ልዩ ዝግጅት ማሰናዳቱ ይታወሳል። በዚሁ ጊዜ ገቢው ለታላቁ የኢትዮጵያ ህዳሴ ግድብ የሚውል የድራማው ተሳታፊዎችን የያዘ የፎቶ ፍሬም አዘጋጅቶ ለጨረታ አቅርቦ ነበር። ሰሞኑን በአዲስ ቪው ሆቴል ባዘጋጀው ልዩ ዝግጅትም ጨረታውን አሸንፎ የነበረው አጋር የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር በፎቶ ምስሉ ላይ ባሉ በእያንዳንዳቸው የድራማው ባልደረቦች ስም የ2150 ብር በጥቅሉ የ36550 ብር ቦንድ ገዝቶ ለኪነ ጥበብ ባለሙያዎቹ አበርክቷል። በዚህ ዝግጅት ላይ የተገኙት የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የዳያስፖራ ተሳትፎ የፐብሊክ ዲፕሎማሲና ዓለም አቀፍ ግንኙነት ክትትል ዳይሬክቶሬት ዳይሬክተር አቶ ዮናስ ሰርጸ ድንግል ወሰኔ የድራማው ባለሙያዎች እያደረጉ ያሉት አስተዋጽኦ የሚደነቅ መሆኑን ተናግረዋል። ድራማውን አሰናድቶ ለተመልካች የሚያቀርበው የኢስት አፍሪካ ፊልም ፕሮዳክሽን ባለቤትና የድራማው አዘጋጅ አቶ ጥላሁን ታፈረ በርክክብ ወቅት ዳና ድራማ ዋነኛ ዓላማው ለሀገር ፋይዳ ያለው ተግባር ማከናወን መሆኑን ጠቅሰው በቀጣይም የድራማው ሙያተኞች ለግድቡ ተመሳሳይ ድጋፋቸውን እንደሚቀጥሉ ተናግረዋል።